ጤና ስጥልን ተመልካቾቻችን ከሃሪ ቴሌቪዥን ለለቱ ያዘጋጀናችሁን ዜናዎች ይዘን ቀርበናል ከዜናዎቹ ጋር ይል ጸጋዬ በቅድሚያም ከለላይ ዜናዎች አምስተኛው ዙር የሃሪ ጉባኤ አባላት ሽኝት ፕሮግራም በትላንትናው ዕለት ተካሂዷል ስድስተኛው ዙር ጉባኤ አባላትም ተሰይሟል ዘገባው የሪፖርተራችን ነሲ መሐመድ ኑር ነው ሄኖክ ዘነበ ተጨማሪው እንደሚከተለው ያቀርባል የሃሪ ጉባኤ በአምስተኛው ምክር ቤት አባላት ሽኝት ስነ ስርዓት በትላንትናው ዕለት ተካሂዷል በዚህም ወቅት የሃሪ ብሔራዊ ጉባኤ አፈ ጉባኤ አቶ መሄድን አህመድ እንዳሉት አምስተኛው ዙር የሃሪ ጉባኤ አባላት ላለፉት 6 ዓመታት ገጥመው የነበሩ ፖለቲካዊ ፈተናዎችን በስክነትና በብስለት የተወጡ አባላት መሆናቸውን ተናግረዋል በተለይም ስድስተኛው ሀገራዊ ምርጫ ፍትሃዊ ዲሞክራሲያዊና በህብረተሰቡ ዘንድ ተአማኒ ሆኖ እንዲጠናቀቅ ትልቅ ድርሻ ተወጥተዋልን ብለዋል በ6 ዓመት ቆይታቸውም የሃሪ ህዝብ ባህል መብትና እሴቶችን እንዲጠበቁ የሚጠበቅባቸውን ድርሻ በብቃት ሲወጡ መቆየቱንም ገልጿል በማስከተልም ንግግር ያደረጉት የሃሪ ክለር ስምስተራር አቶ ኦርዲን በሪ የጉባኤው አባላት ላለፉት ዓመታት ለአበረከቱት አስተዋጽኦ ምስጋናቸውን አቀርበዋል በተለይም ላለፉት ዓመታት ያጋጠሙ ችግሮች እንዲፈቱ ከማድረግ አንጻር አባላቱ ጉልህ አስተዋጽኦ ማበርከታቸውንም አንስተዋል በቀጣይም የሚያጋጥሙ ችግሮችን ለመቅረብ በቅንጅትና በትብብር መስራት አስፈላጊ ነው ብለዋል በመድረኩ የቀድሞ የምክር ቤት አባላት የእውቅና ምስክር ወረቀት የተሰጣቸው ሲሆን ለቀጣይ 5 ዓመታት በምክር ቤቱ ቆይታ የሚኖራቸው አዳዲስ አባላት ቃለ መሐላ ፈጽመዋል የሃሪ ጉባኤ 6ኛ ዙር የመጀመሪያ ጉባኤ አቶ ሙሄዲን አህመድን አፈጉባኤ አድርጎ ሾሟል ጉባኤው በተጨማሪም ወይዘሮ ዚነት ዩሱፍን ምክትል አፈጉባኤ በማድረግ ሾሟል የሃሪ ብሔራዊ ጉባኤ 6ኛ ዙር የመጀመሪያ ጉባኤን ባካሄደበት ወቅት ነበር ሹመቶቹን ያጸደቀው ስትል ነሲም መሐመድ ዘግባለች የፖሊዮ ክትባት ዘመቻ በሃሪ ክልል መሰጠት ጀመረ የመጀመሪያ ዙር የፖሊዮ ክትባት ዘመቻ እድሜያቸው ከ5 ዓመት በታች ለሆኑ ህጻናት በየትምህርት ቤቶችና ቤት ለቤት በመሰጠት ላይ ይገኛል የፖሊዮ በሽታ ስርጭቱን ለመቆጣጠር የሚያስችል ክትባት በክልሉ የተሰጠ መሆኑንም የሃሪ ክልል ጤና ቢሮ ኃላፊ አቶ ኢብሳ ኢብራሂም ገልጿል መከላከያ ክትባቱም እድሜያቸው ከ5 ዓመት በታች ለሆኑ ህጻናት እየተሰጠ መሆኑንም ተናግሯል የህፃናት ወላጆችና አሳዳጊዎች ህፃናትን በሚያስከትቡበት ወቅት የኮቪድ-19 መከላከያ መንገዶችን በመተግበር ልጆቻቸውን እንዲያስከትቡም ጠይቋል። ክትባቱም በጤና ባለሙያዎች በየትምህርት ቤቶችና ቤት ለቤት በመሰጠት ላይ ይገኛል። ከዛሬ ጥቅምት 12 2014 ዓ.ም ጀምሮ እየተሰጠ ባለው የመጀመሪያ ዙር ክትባት ዘመቻ ከ54000 በላይ ህፃናትን ለመከተብ ታቅዶ እየተሰራ ይገኛል። 792 የማረሚያ ቤት ኮሚሽን ሰራተኞች የኮቪድ-19 ክትባት ተከተቡ። በሁለት ቀን በተካሄደ የክትባት ዘመቻ የማረሚያ ቤት ኮሚሽን የሥራ ኃላፊዎች፣ ሰራተኞችና ታራሚዎች የኮቪድ-19 መከላከያ ክትባት ወስደዋል። ወንድም አዱኛ ተጨማሪውን ያቀርባል። በክትባቱ ዙሪያ የተሳሳተ አመለካከት ነበር ያሉት የሃሪ ማረሚያ ቤት ኮሚሽን ኮሚሽነር ለታበዳዳ ለኮሚሽኑ አባላትና ታራሚዎች የግንዛቤ ስልጠና ተሰጥቶ ክትባቱን መውሰዳቸውን ገልጿል። የነበረውን የተሳሳተ አመለካከት ቀርፈን ክትባቱን ወስደናል ብሏል። እስካሁን ክትባቱ ምንም አይነት የጎንዮሽ ጉዳት እንዳላስከተለባቸው ጨምሮም ተናግሯል። ሀገርን የሚጠብቅ ጤናማ ሰራዊት እንዲኖር እየሰራን ነው ሲሉም ተደምጧል። ኮቪድ-19ን ከመከላከል አንጻር የክልሉ ጤና ቢሮ ያደረገላለው ድጋፍ ምስጋና ቀርበው በቀጣይም ድጋፉን አጠናክሮ እንዲቀጥልም ጠይቋል። ምክትል ኮማንደር ሰሚር አብዶሽ በበኩላቸው እንደተናገሩት ጆንሰንና ጆንሰን የሚባለውን ክትባት መከተባቸውን ገልጸው እስካሁን ምንም አይነት የጤና ችግር አላጋጠመኝም ብሏል። በህብረተሰቡ ዘንድ የተነዛ ያለው አልባልታ ውሸት መሆኑን ማረጋገጥ መቻላቸውን ተናግሯል። በብዛት ከታራሚ ጋር ግንኙነት አለኝ ያሉት ምክትል ኮማንደር ሰሚር ራሴና ቤተሰቦቼን ለመጠበቅ ክትባቱን ተከትቤያለሁ ብሏል። ክትባቱን ከመውሰዴ በፊት ስጋት ነበረብኝ ከተከተብኩኝ በኋላ እስካሁን የተሰማኝ ስሜት የለም ያሉት ደግሞ የማረሚያ ቤቱ ሰራተኛ የሆኑት ወይዘሮ አሰገደች አሻግሬ ናቸው። በመከተቤ ምንም አይነት ጉዳት አልደረሰብኝም ክትባቱን መውሰዴ ፍራቻዬን እንዲቀንስ በማድረግ የመረጋጋት ስሜት ፈጥሮብኛልም ብሏል። ታራሚ ሐሰን ሁሴን በበኩላቸው እንዳሉት ከብዙ ታራሚዎች ጋር ስላለው የኮቪድ ክትባትን ወስጃለሁ ቅድሚያ ተሰጥቶኝም በመከተቤ ደስተኛ ነኝ ብሏል። ክትባቱ በሽታው ጉዳት እንዳያስከትልብኝ ይረዳኛል ያሉት ታራሚው በቀጣይም ተገቢውን ጥንቃቄ በማድረግ እጠነቀቃለሁ ብሏል። ሃሪ ክልል ማረሚያ ቤት ኮሚሽን 1400 ሰዎችን ለመከተብ ታቅዶ 792 ሰዎችን መከተብ የተቻለ ሲሆን በቀጣይ ቀናትም ዘመቻው እንደሚቀጥል ተገልጿል። እስካሁን ሃሪ ክልል 18978 ሰዎች የኮቪድ-19 መከላከያ ክትባት ወስደዋል።
በሶፊ ወረዳ ለጃጠር ተማሪዎች ባላፕቶችና የወረዳው ማህበረሰብን በማስተባበር የመማሪያ ቁሳቁስ ድጋፍ ተደርጎላቸዋል። የሶፊ ወረዳ ትምህርት ጽፈት ቤት አስተባባሪ አቶ ባህራ አብዲ እንደገለጹት በተሰቦቻቸው እጃጠር ለሆኑ ተማሪዎች የትምህርት ቁሳቁስ ድጋፍ ለማድረግ ሲሰሩ መቆየታቸውን ተናግሯል። በዚህ መሰረትም በትላንትናው ዕለት ከባላፕትና ማህበረሰብ የተገኙ የትምህርት ቁሳቁሶችን በወረዳው ውስጥ ለሚገኙ ትምህርት ቤቶች ለተወጣጡ እጃጠር ተማሪዎች ድጋፍ ተደርጓል ብሏል። ደገርሳ አቦቴ ቀበኛ ተወጅንታለ ቅንዴሲኔ ባላፕቶችን በማስተባበር በወረዳ ደረጃ የሚቻለውን ጨምረንበት ባቅማችልክ ተማሪ በዚህ ምክንያት ከትምህርት መቅረት የለበትም በማለት ከጃጠር ቤተሰብ ለተወለዱ ተማሪዎች የትምህርት ቁሳቁስ ድጋፍ ተደርጎላቸዋል። አሲቲ ደገርሰጎኔ ፍይር የድጋፍ ደሞ ተማሪዎች በትምህርት ቁሳቁስ ስጥረት ምክንያት ከትምህርት ገበታ እንዳይቀሩ ታስቦ የተደረገ መሆኑንም ተናግሯል። ድጋፉ የተደረገላቸው የተማሪ ቤተሰቦች በበኩላቸው በተደረገላቸው ድጋፍ ደስተኛ መሆናቸውን ገልጿል። አይገመደም ነሙ ገመዴ በጣም ደስ ብሎኛል። ሁለት ልጆች ነው ያለ አባት የማሳድገው ስለሆነም የተደረገልኝ ድጋፍ በጣም ደስ ብሎኛል። ገመቹ ጋሪን ቀባ አከጉደቴ ላለወላይ እኔ የስድስት ልጆች እናት ነኝ። ይድጋፍ ለንደን አይነቱ ትልቅ ነገር ነው። ይድጋፍን ያደረጉልን አካላት ደግሞ መመስገን አለባቸው። አገለተም ባየን ገመደ በጣም ነው ደስ ያለኝ። ምክንያቱም ድጋፉ ለንደን አይነቱ ከፍተኛ ትርጉም ነው ያለው። ተማሪዎች በትምርታቸው ጥሩ ውጤት ማምጣት እንዲችሉ ወላጆች በአግባብ ወደ ትምርት በመላክ የበኩላቸውን ድጋፍና ክትትል ማድረግ እንዳለባቸውም ከመረኩ ተገልጿል። ድጋፉም ለ145 እጃጠር ለሆኑ ተማሪዎች መደረጉን የወረዳው ትምርት ጽፈት ቤት ገልጿል ስትል ባልደረባችን ቱሪናሊ ዘግባለች። ተመልካቾቻችን ከሃሪ ቴሌቪዥን ለለቱ ያዘጋጀናቸው ዜናዎች እስካሁንዎቹ ነበሩ። ቀሪ ሃሪ ቴሌቪዥን መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቆይታ።